السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞችና እህቶች እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ የዛሬውን የፕሮግራማችንን ውጪ ላይ እንጀምራለን። ጥያቄዎቻችሁን እስከዛው ኢንሻአላህ አዘጋጁ እናንተም። እኔም ጋር ያሉትን ጥያቄዎች ኢንሻአላህ አንዳንዶቹን እመልሳለሁኝ። ቢስሚላህ الرحمن الرحيم الحمد لله رب العالمين الله وفقون الحمد لله ሳምንታችንን ጨርሰን ዛሬ ለቀዳሚ በክተናል። በተለመደው ኢንሻአላህ መሰረት መጀመሪያ በተለያዩ ፕሮግራሞች ላይ የመጡትን ጥያቄዎች ኢንሻአላህ አንስቼ ነው መጀመረው። ከመጡልኝ ጥያቄዎች መካከል አንደኛው በኢስላም አንዳንድ ያላገቡ ሴቶችን አንዳንድ ወንዶች በነፍስሽን ስጪኝ በሚለው ቃል ብቻ ማሰር ይቻላል ወይ? ይሄ አንዳንዶች የሚያደርጉት ነው። ሱብሃንአላህ። ይሄ አንድ እህት ባጋጣሚ ተከስቶባት የጠየቀችኝና ያው ጉዳዩ በጣም አሳሳቢ ሆኖ አግኝቼው ነው። አንዳንዶች ምናልባት ይሄ ነገር ትክክል ሊመስላቸው ይችላል። ማለት አንድን ሴት ነፍስሽን ስጪኝ በሚለው መሰረት እነሱ ደግሞ አው እሷ ደግሞ ሰጥቻለሁ ትላለች ነፍሷን፣ በዚህ መሰረት ኒካህ የሚታሰር ይመስላቸዋል። ምስክር የለም፣ ሁለት ምስክር ወይም በሁለቱ መሃል ሌላ አንድ ኒካሁን የሚያስር ሰው ወይም ደግሞ ቢያንስ ቃዲ የለም። ቃዲም እንኳን እሺ ባይኖር እንኳን የሷ ወልይ አምር የሚባለው ወይም የሷ ሐላፊ የሚባለውና በአባት መልኩ ወይም አባት የሌለ ጊዜ አጎት፣ አጎት ከሌለ ወንድም፣ እንደዚህ አላህ ሱብሓነሁ ወተዓላ ብዙ ጊዜ ወንዶችን አላህ ሱብሓነሁ ወተዓላ ቁርአን ላይ ولا تنكحوا المشركات حتى يؤمنن الى الله ويم ولا تنكحوا المشركين حتى يؤمنوا النزا طاوتاو املاكي يهونو سوتشن اتداروچو لسيتوچاچون الى ايه مياسايو مندنو وندوچ حلافينتون وسدو سيتوچون مدار አለባቸው የሚለውን ነው። ግልጽ ነው። ስለዚህ ይሄን ሐላፊነት የሚወስደው ብዙ ጊዜ ከስልጣን ያለው በሐላፊነት ሊወስድ የሚችል የአንድ የመንግስት አካል መሆን አለበት። ግን ያኛው በማይኖርበት ጊዜ በተዋረድ ያን ያህል አቅም ያላቸው አባት መጀመሪያ አባት ብለናል፣ ቀጥሎ ወንድም አለ በአባት በኩል ወይም ደግሞ አጎት ሊሆን ይችላል። እነዚህ የግድ ኢንቮልቭ አድርገው ነው ሁለት ምስክሮች አንድ ላይ ኖረው ነው ሊጋቡ የሚገባው። ከዛ ውጪ ግን በሚስጥር የሚሆን ነገር የለም ማለት ነው ኢንሻአላህ። አባቴ ከፍሯል ለኔ ኒካ ለማሰር፣ ያባቴ አጎቴና ለኔም እንጀራ አባቴ የሆነ ሰው ለኔ ኒካ ማሰር ይችላል ወይ? አዎን ይችላል። ያባትሽ የናትሽ ባል ሆኖ አብሮ እስከኖረ ድረስ አንቺን በሰርሽ እየተዳደርሽ እዛው ቤት ውስጥ እስካለሽ ድረስ አንቺን መዳር ይችላል፣ ሌላ ሰው በሌለበት ጊዜ ማለት ነው ኢንሻአላህ። እንዳልሽው አባት አካባቢሽ ከሌለ ወይም ከሌላ ሃይማኖት ውስጥ ተገባ ማለት ነው። طيب ሌላ ጥያቄዎች ኢንሻአላህ ጠብቃለሁ። ኢንሻአላህ መጻፍ ትችላላችሁ፣ ጥያቄው መጻፍ ትችላላችሁ። አለበለዚያ ደግሞ በቁጥሬ 404494 እንዴት እንደምትደውሉ አላቀም፣ እስኪ ጻፉት እናንተ ኢንሻአላህ አንዳችሁ 001 004 494 6234 محمد عبد الله نيم لله بيه وده الله الله سبحانه وتعالى يوددن ان شاء الله الله بجنه يسبسبن ولاتشن ان شاء الله.
نعم 001-404-494-634 ان شاء الله سلكو زال ያለላችሁ ይሄ በኢሞ መደወል ለምትፈልጉ ሰዎች ነው ወይም ደግሞ እዚው ላይ በትጽፉት ان شاء الله በቀጥታ ይደርሰኛል ማለት ነው ان شاء الله ድምጹ ጥሩ ነው አይደል ان شاء الله የበለጠ ጥሩ ለማድረግ እንትን ልጠቀም ይችላልው ማይክ ልጠቀም ይችላልው ان شاء الله نعم اهون ጥሩ ነው ان شاء الله ድምጹ የበለጠ ጥሩ ይሆናል ብዬ አስባለሁ አሁን ما شاء الله خير ጥያቄዎቻችሁን ان شاء الله እጠብቃለሁ ኦኬ ጥያቄ አለኝ እኔ ወንድሜ ጋር ሐጅ ሊሰራ ሄደን ነበር ወንድሜ ተያዘ ሐጅ እየሰራ ነው እኔ ሰርቻለሁ ሐጅ እንዴት ይታያል ኦኬ ትክክል ከሆንኩኝ ኢንሻአላህ ሐጅ ለማድረግ እህትና ወንድም ወይም ባልና ሚስት ሄደው እዛ ከደረሱ በኋላ ወይ አባት ወይ ወንድም አንዳቸው የሆነ ነገር ቢሆኑ ሴቷ መምላት ትችላለች ችግር የለውም ኢንሻአላሁ ተዓላ ማለት ሐጅ ዋጋር ምንም ችግር የለውም ስትመለስ ነው ችግሩ ስትመለሽ ነው የተያዘው አላሁል ሙስተዓን ሐጅ ላይ ሚዛሉ እንዴ ማንኛውም ጥያቄ ነው ኢንሻአላህ ዛሬ ክፍት ነው ኢንሻአላህና የፈለጋችሁትን መጠየቅ ትችላላችሁ ይላል ኢንሻአላህ ኦኬ ጥያቄዎቻችሁን ኢንሻአላህ እህቴ ሐጅ ከወንድም ጋር ሄደሽ ወንድምሽን ቢይዙት አንቺ ሐጅሽን ካደረግሽ በኋላም ከሆነ ወይም ደግሞ ያደረግሽም ከሆነ ኢንሻአላህ ምንም ችግር የለውም አካባቢሽ ሰላም ስከሆነ ድረስ ሰዎች ስላሉ አብራውሽ የሚያደርጉ እንደዚህ ፐብሊክ የሆነ ነገር ስለሆነ ኢንሻአላህ ችግር የለውም እንደገና ከአቅምሽ በላይ በሆነ ነገር ከሆነ ኢንሻአላህ ችግር የለውም አብሽሪ የነብዩላህ ኢብራሂም ልጆች ስንት ናቸው? እኔ ማቀው ሁለት ነው اسماعيل እና اسحاق ያው ጥያቄያችሁን መጻፍ ብቻ ትችላላችሁ ኢንሻአላህ በእንት ላይ በምንድነው ስሙ በኢሞ ላይ መጣችሁ ሰዎች
አንዲት ሴት ለአንድ ወንድ ልጅ ማስተማር ትችላለች ወይ? የሰላት አሰጋገድ ማሳየት ትችላለች ወይ? ሌላም ነገር ትችላለች ወይ? ትችላለች። አይሻ ረዲየላሁ ዐንሃ የተለያዩ ሰሃባዎች ረዲየላሁ ዐንሁም እየመጡ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነበር የሚያደርጉት? እንዴት ነው የሚሰሩት? እንዴት ነው የሚሆኑት? ብለው የተለያዩ ጉዳዮች ላይ ይጠይቋት ነበር። እሷም ትመልስላቸው ነበር። ስለዚህ ምንም የሚከለክልሽ ነገር የለም። ነገር ግን ወንዶች ካሉና ባካባቢሽ እና ሌሎች ወንዶች ማስተማር የሚችሉበት ሁኔታ ካለ ለተለያዩ ምክንያቶች ማለት አንዳንዴ ለመማማርም ቢሆን ሰዎች ፊትና ውስጥ ሊገቡ ስለሚችሉ ያን መጠበቅ ብቻ ሲባል ወንዶች ቢያደርጉት ጥሩ ነው። ግን ከሌለ ያው አንቺ ብታስተምሪም ችግር የለውም ኢንሻአላሁ ተዓላ። በተለይም አዲስ ሰለምቴ ለሆነ ሰውና ሌላ ሰው ባካባቢው ላያገኝ የሚችል ሰው በሚሆንበት ማለት ነው ኢንሻአላህ። ኦኬ ይሄኛው ጥያቄ ላንብበው ኢንሻአላህ። በግል ጥያቄ መጠየቅ የምትፈልጉ በግል ከሆነ ጥያቄው ኢንሻአላህ ችግር የለውም፣ በኋላ መጠየቅ ትችላላችሁ። ግን አሁን ግን ጥያቄው ኢንሻአላህ ቢወጣም ለሁሉም ሰው ቢሰማውም ችግር የለውም የምትሉትን ጥያቄ ብቻ ነው ኢንሻአላህ መጠየቅ ያለባችሁ እዚህ ጋር። ከሌላ ወን ስለ ትጥበት ነው። ይሄ በህልማችን ከተቃራኒ ጾታ ጋራ የተኛን ከመሰለንና ፈሳሽ የወጣን ከሆነ ስሜታችን የመጨረሻ ደረጃ ደርሶ በህልማችንም ቢሆን ስሜት የወጣን ከሆነ ማለት ፈሳሽ የወጣን ከሆነ ወንድም ይሁን ሴት መታጠብ ግዴታ ነው። ፈሳሽ ካልወጣ ግን እና እርግጠኛ ከሆነን መታጠብ ግዴታ አይደለም። ግልጽ ነው ኢንሻአላህ። ሴትም ይሁን ወንድ በህልማቸው ከወንድ ጋራ የተገናኙ መስሏቸው ፈሳሽ የወጣቸው ከሆነ መታጠብ አለባቸው። ፈሳሽ ካልወጣቸው ግን መታጠብ ግዴታቸው አይደለም ኢንሻአላሁ ተዓላ። ነፍሴ ብሎ መጥራት ይቻላል ወይ? ምንም ችግር የለውም። ነፍሴ ያ ነፍሲ ያ ሩሂ ምናም ብሎ ይሄ የእንትን ነገር ነው። የምንድነው ስሙ ሰዎችን የማቆላመጥ አይነት ነገር ነው። አንተ ማለት እንደ ነፍሴ ነህ ቢአቢ አንተ ወኡሚ ያ ረሱላህ እንደሚሉት በፊት ማለት ነው ነብዩን ሰለላሁ ዐለይሂ ወሰለም እና የናቴም ያባቴም ነፍስ አንተ በሳቸው በነሱ ምትክ አንተ ሁንልኝ እንደማለት ወይም ደግሞ እነሱን እንኳን ባጣ አንተን የማጣት ያህል አይከብደኝም ብለው እንደሚሉት ማለት ነው። እና ሰው ከመውደድ የተነሳ እንደዚህ አይነት ቃላቶችን ቢጠቀም ሰው ምንም ማለት አይደለም ኢንሻአላሁ ተዓላ። አንድ ሙስሊም የሆነ እህት ክርስቲያን የሆነን ሰው አስልማ ብታገባ ወይም ከሰለመ ብታገባው ምን ችግር አለው? ምንም ችግር የለውም። ዋናው ግን የሚሰልመው ለዛ ብሎ እንዳይሆን ነው። ምክንያቱም ንያው እንዳይበላሽበት ማለት ነው። አንዳንዱ እስከምት እሺ እንድትለው ብቻ ያው ሙስሊምም ሆኖ አንዳንዴ የተለያየ ነገር አደርጋለሁ ብሎ እንደሚገባው ማለት ነው። እና ሴቷም አንዳንድ ጊዜ ይመጣና እሷን ከፈለገ ብቻ ያው ሰልማለው ይላታል። መስጂድ ይመጣል፣ ሁሉን ነገር ያደርጋል መጀመሪያ ላይ። ከዛ በኋላ በእጁ ካስገባት በኋላ አንዳንዴም ከወለደች በኋላ ትቷት ይሄዳል ማለት ወይ ወደ ነበረበት ይመለሳልና እንደዛ አይነት ችግሮች እንዳይፈጠሩ ብቻ ያው በደንብ ማረጋጋት አለባት። ያንን መታረጋግጠው ደግሞ በተከታታይ ለምሳሌ ትምርቶች እንዲመጣ ማረግ፣ ጊዜ መስጠት። አንዳንዴ አለ መቸኮል በጣም ጥሩ ይመስለኛል። በተለይ እንደዚህ አይነት ከሌላ ሃይማኖት ጋራ በመንሄድበት ወቅት ማለት ነው።
በህልማችን ከግንኙነት ያረግን መስሎን ፈሳሽ ከወጣን በኋላ በሚደረገው የትጥበት ሂደት ልክ በኖርማል ላይፍ ወይም በኖርማሉ ህይወት አንድ ሰው ጀናባ ሲሆን ከግንኙነት በኋላ በሚያደርገው አይነት ትጥበት ነው የሚታጠበው። ሙሉ በሙሉ ማለት ነው፣ ምንም ሳያጓድል ሙሉ ሰውነቱን ነው የሚታጠበው። ሻወር እንደሚወስደው ማለት ነው። ጸጉሩን ይጀምራል፣ ውዱ ቢያደርግ ይመረጣል። መጀመሪያ ላይ ሱናው እንደዛ ነው። አለበለዚያ ከውሃ ከላይ ጀምሮ ያፈስና ሰውነቱን ሙሉ በሙሉ ይታጠባል ማለት ነው። ኦኬ። እናቴ አጎቴን አገባት ወይም አግብታ ነበር። የሷ ልጆች ለኔ ሀጂ ነቢ። ምን አልገባኝም ይሄ ነገር። እናቴ አጎቴን ማለት የአባትሽን ወንድም ማለት ነው። አባትሽ ሲሞት ወይም ሲፈታት እሱ ማግባት ይችላል። ኦኬ። ከዛ በኋላ የሱ ልጆች፣ በነገራችን ላይ አንድ አባት አንድ አጎትም ይሁን ወይ ሌላ ሰው ያንቺን አባት ሲያገባ አንቺ በስሩ እስካለሽ ድረስ እንደ ልጅ ነው የምትታየው። ስለዚህ አጅነቢዩ አይደለሽም። የሱ ልጆችም እንደዛው። ምክንያቱም የሱ ልጆች ከሌላ የሚወልዳቸው ነው የምትይኝ? ከሌላ የሚወልዳቸው ከሆነ ላንቺ አጅነቢ ናቸው። ምክንያቱም ምንም የሚያገናኛቸው ነገር ስለሌለ ማለት ነው። ግን ከአንቺ እናት የሚወለዱት የአንቺ የእናት በኩል ወንድሞች ናቸው። እሱ ደግሞ እንደ አባት ነው የሚቆጠረው። እሱ አጅነቢ አይሆንም። ግን ልጆቹ ግን አጅነቢ ናቸው ላንቺ። ናም በነገራችን ላይ ኒቃብ ወይም ፊት መሸፈን ምናም በሚለው ላይ ባለፈው አንድ ሌላም ጥያቄ ተጠይቄ ነበረ። ፊት መሸፈን ዋጅብ ነው አይደለም የሚል ነው። ፊት መሸፈን እኔ በተማርኩትና ብዙ ዑለማዎችን ባነበብኩላቸው በፊት መሸፈን ዋጅብ አይደለም። በተለይም እንደዚህ በጣም ቅርበት ያላችሁና እንደ ወንድም ማለት በአንድ ቤት ውስጥ አብራችሁ የምትኖሩ ወይም ደግሞ በጋብቻ ዝምድና ያላችሁ ሰዎች አንድ ላይ አብራችሁ በምትሆኑበት ወቅት ፊትን ብቻ ከፍቶ ማሳየቱ ኢንሻአላህ ችግር የለውም። ኒቃብ ለመልበስ አትገደጂም በዚህ አይነቱ ሁኔታ ላይ ማለት ነው። ይሄኛው በተለይ መጨረሻ ላይ ተቀስኩት የቤተሰብ የሚለው የሼክ ኢብን ባዝም ፈትዋ ነው። የሼክ ኢብን ባዝ ረሂመሁላህ። ይሄ ቤተሰብ በሚሆንበት ወቅት ማለት ነው። ኦኬ። ኢንሻአላህ በእንትን ላይ በኢሞ ላይ በጽሁፍ ኢንሻአላህ ስለ ኒካህ የተጠየቅኩት ጥያቄ አለ። እሱን ኢንሻአላህ በግል ብመልሰው ይሻላል። ምክንያቱም ሞር ኮምፕሊኬትድ ነው፣ ትንሽ ወሰብሰብ ያለ ነው። ደላልነት እንዴት ይታያል? ለምሳሌ አንዱ በአንድ መቶ ብር አባብሎኝ ቢለኝና እኔ ደግሞ 200 ብለው እንዴት ይታያል? ደላላነት ትክክለኛው አሰራር ምንድነው? ውሸት ምናምን የሌለበት ማለት ነው። በፐርሰንት ይሄን ያህል ትሰጠኛለ የሸጥኩል ወይም እንደዚህ በሚሉት ማለት ነው። እንደ ሀገራችን ለምሳሌ ቤት በሚያከራዩበት ወቅት የአንድ ወር የቤት ኪራይ ለኔ ትሰጠኛለህ የሚሉት ነገር አለ፣ ወይም ከዛኛውም ከዚህኛውም ይቀበሉት አለ። ይሄ ነው አሰራሩ። ግን የሆነ ቤት 200 ብር ነው የሚከራየው ቢለውን አይ 300 ነው የሚከራየው ብለን ዋሽተን ግን መውሰድ ይሄ አይቻልም። ኢንሻአላህ ኦኬ። እዚ ጋ ዘዋጅ ፈልጋለሁ ኢማን ያላት ዱዓ አድርጉልኝ፣ አላህ ይወፍቅህ ኢንሻአላህ። ያው እዚ ላይ ጽፈዋል እንግዲህ፣ ይሄም ራሱ ማመልከቻም ይመስላል። አላህ ይስጥ እንግዲህ። የወንድሜ ልጅና የአጎቴ የልጁ ልጅ ከአራስነት ጀምሮ እናቴ ናት ያሳደገቻቸው።
አሁን ትምርት ቤት ሚጠሮት በአባቴ ስም ነው በሸሪዓችን እንዴት ይታያል አይፈቀድም በአባት አባትና አባት ያለው ሰው ነቢ አላህ ቁርአን ላይ የሚለው ادعوهم لآبائهم ነው የሚለው ادعوهم لآبائهم ምን ማለት ነው በአባቶቻቸው ጥሯቸው ማለት ነው ስለዚህ የአባት አባት ያለ ከአባት ውጪ መጠራት ሌላ አይቻለም ማለት ነው ያው በውስጥ መስመር ለሚፈልገኝ ሰው ስልክ ጽፌያለሁ ኢንሻአላህ ሰርግ ከእንትን ጋር ግንኙነት የለውም ሰርግ ከምንም ከሸሪዓ ጋር ግንኙነት የለውም ማለት ሰርጉን የሚያደርገው ሰው ከእስልምና ውጪ ያለ ሰው ሆነ አልሆነ ችግር የለውም ዋናው ድግስ ተደርጎ መቶ ሰዎች እንዳገባሽ ወይም እንዳገባ ሰዎች እንዲያውቁ ነው ስለዚህ ከኢንሻአላህ ምንም ችግር የለውም ማንንም ያደርገው ግን ትክክለኛ ሰርግ መሆን አለበት ማለት ወንድና ሴት ተቀላቅሎ የሚጨፍርበት እንደገና حرام ነገር የሚጠጣበት የሚበላበት ብቻ እንዳይሆን ነው ኢንሻአላህ መጠበቅ ያለብን ማለት ነው ያለፍኩት ጥያቄ ካለ አላውቅም مرحب ان شاء الله ليلى طياقي خلاچو يطبقكو ان شاء الله በነገራችን ላይ በዚህ በትጥበት ዙሪያ ላይ በቀደም በመነጋገርበት ወቅት ደግመዋለሁ ኢንሻአላህ ሌላ ጥያቄ እስኪመጣ ድረስ ገላን መታጠብ የሚያስወጅቡ ወይም ግዴታ የሚያደርጉ የፈሳሽ አይነቶች ብለን ባለፈው سنነጋገር ማኒ ወይም ስፐርም የሚባለው ብቻ ነው ስፐርም አንድ ሰው ከወጣበት ወይም የፍትወት ስጋ የሚሉት በስሜት በጣም ረክቶ የሚወጣው ፈሳሽ ከወጣ ያ ስሜት ከስሜት ጋር አብሮ የሚወጣው ፈሳሽ ብቻ ነው ትጥበት የሚያስወጅበው ወይም ደግሞ ፈሳሽ ባይኖርም ግንኙነት ካደረገ አንድ ሰው የግብረ ስጋ ግንኙነት ከፈጸመ ፈሳሽም ባይወጣው መታጠብ ግዴታው ነው ኢንሻአላሁ ተዓላ ግልጽ ነው አይደል ሌላው ከፈሳሽ አይነቶች ባይታጠብም ገላውን ባይታጠብም ውዱ ማድረግ ግን ያለበት እንዳለ ተነጋግረናል ውዱ ማድረግ ያለበት የሆኑት ነገሮች ሌሎቹ ፈሳሾች ማለት ሽንት ጀምሮ ወዲ የሚባለው በድካም የሚወጣ አይነት ነው መዚ የሚባለው በጣም ወንድም ሆነ ሴት ስሜት ውስጥ በጣም በሚገቡበት ወቅት ከስሜት ጋር ተያይዞ የሚወጣ ፈሳሽ ነው ያ ማለት በርካታ የሚወጣው ሳይሆን ከርካታ በፊት ለዝግጅት ወይም ደግሞ ወደ ግብረ ስጋ ግንኙነት ከመሄዱ በፊት አንድ ሰው የሚወጣ ፈሳሽ ነው ያ መታጠብ አለበት ማለት ነው ማለት ያ ፓርቱ መታጠብ አለበት ውዱ መደረግ አለበት ገላውን ግን ገላውን መታጠብ ግን ግዴታ አይደለም ኢንሻአላሁ ተዓላ ገላውን መታጠብ ግዴታ አይደለም ኢንሻአላህ ህፃን ልጅ ፓፕረስ በመንቀይርበት ወቅት እንትን ማለት እሺ ወይም ዳይፐር ኦኬ የህፃን ልጅን የዳይፐር ወይም ሽንት ጨርቅ ወይም ሌላ ነገር ለመቀየር በምን ሞክርበት ውዱ አይጠፋም ኢንሻአላህ ውዱ አያጠፋም ኢንሻአላሁ ተዓላ
እዚ ጋር ከባሌ ጋር ተጣልተን ነበር ብዙ እንዴት ከዛ እሺ በንዴት ፈታውሽ አለ ከዛ እንዲዛ ካለ በኋላ እውጪ አድሮ ሲመጣ ጓደኞችን ይዞ መጣ ከዛ እነሱ ጋር ከተነጋገረ በኋላ አንድ ኒካህ እንዳወርድ ነገራቸው ኦኬ ብዬ ተቀበልኩ ከዛ ቆይቶ እንደገና አይ ያኔ ተናድጄ ነው አለ መልሶና የፍቺ አይባልም ቃዲ ጋር አልሄድንም አለኝ ስለዚህ አልጸደቀም ማለት ነው ወይ አንድ ባል ሚስቱን በሚፈታበት ወቅት ባለፈው ጊዜ ተነጋግረናል ኢንሻአላህ ስለ ፍቺ ሙሉ ትምርት እንማራለን ግን ይሄን ባጭሩ ለመመለስ አንድ ባል ሚስቱን በሚፈታበት ወቅት በንዴት ፈትቼሻለሁ ቢል አንድ ሰው በድንገት ማለት ነው የንዴቱ ሁኔታ ይወስነዋል በጣም ራሱን መቆጣጠር አቅቶት ከአቅም በላይ ከዛ በኋላ ሲጠየቅ አይ እኔ ፈጽሞ አላቅም ማለት ይሄንም በጣም ከቁጥጥር ውጪ የሆነ ንዴት ነው ቢል አንድ ይሄ ነው ሁለተኛ አንድ ሴት በምትፈታበት ወቅት ሌላ ሸርጦች አሉ አንደኛ ያቺ ሴት የወር አበባ ላይ መሆን የለባትም አንደኛ ሁለተኛ ንጹህ ሆና ማለት ከወር አበባ ጸድታ ባሏ ከተገናኛት በኋላ መሆን የለበትም ጸድታ ከዛ በኋላ ከግንኙነት አድርገው ከሆነ እሱም አይቻልም ማለት ነው ከዛ ይሄ ሁሉ ከተደረገ ጥንቃቄ ከተደረገ በኋላ የሚደረግ ፍቺ ሁለት ምስክር ተጠርቶ ወይም ደግሞ ከፈታት በኋላ ሁለት ምስክር ይሄው ፈትቻለሁ ብሎ የሚልበት ነው ስርዓቱ ማለት ነው ልክ እንደ ጋብቻ ሁሉ ፕሮሰሱ ደግሞ እንደዛው ፍቺም ላይ በጥንቃቄ የሚደረግ ነው በአላማም የሚደረግ ነው እንጂ ንዴት ማብረጃ አይደለም ፍቺ ማለት ስለዚህ በዚህ አይነት መልኩ እሱ ተናድጄ ነው እንጂ አስቤበት አልሜ አይደለም የፈታሁሽ ካለ ቃዲ ፊት ቀርቦ ወይም አንድ ሼክ ጋር ኢንሻአላህ ሄዳችሁ አሳማኝ ምክንያት ከሰጠው እና ያ ሼክ ያ ቃዲ ኢንሻአላህ ከተቀበለው ሁኔታዎችን አሁን ያልኩትን ሁሉ አይቶ ችግር የለውም ግን እንደምትነግሪኝ እዚህ ላይ ግን እሱ ጧት ምስክር ሁሉ ይዞ መጥቶ ማሻአላህ ከዛ በኋላ ይሄው ፈትቻለሁ ብሎ ይሄ ንዴቱ በርዷል ማለት ነው ነው ወይስ ንዴቱ እንዳለ አዳሩን ሙሉ ይዞት ነው ያላቀም ይሄን ብቻ ለማንኛውም አካባቢያችሁ አንድ ጥሩ ሰው አንድ ቃዲ ነገር ወይም አንድ ሼክ ነገር ኢማም ነገር ፈልጋችሁ ስለ ጉዳዩ በደንብ አስረድተሽው ወይም ተረዳድታችሁ አብራችሁ በጉዳዩ ላይ ጥሩ መፍትሄ ልታገኙ ይገባል አለበለዚያ ኢንሻአላህ በግል ደውሉልኝና በደንብ ኢንሻአላህ እናወራበታለን ኢንሻአላሁ ተዓላ ኦኬ ስለ ሶላት አልፎብኝ አስር ላይ ዙሁር ሶላት ለማለት ነው አልፎብኝ አስር ላይ ምን ሶላት ነው ያመለጠሽ እህቴ ወይም ምን ሶላት ነው ያመለጠሽ ሶላቱ አልገባኝም ምን ሶላት እንዳመለጠሽ አልገባኝም ሲላ ሰላት ሲላ የሚባል ሰላት አለ እንዴ? ሴት ልጅን በመንካት ውዱ ይጠፋል ወይ የሚለው መጀመሪያ ለምን ተነካለ? አንድ ወንድ ሴት ልጅን ወይም ሐላል ያልሆነችን ሴት ያለ ምንድነው ስሙ ያለ ኒካህ ወይም ደግሞ ያለ ሐላል ካልሆነች በስተቀር መንካት የለበትም ይሄ ትክክለኛው አቋም ይሄ ነው ግን በአጋጣሚ በተለያዩ ምክንያቶች አሁን እኛ ባህላችንም ሆኖ ሰላም ማለት ምናምን አለ ሁለት አይነት ነው ሰላምታው በስሜትና ሴት ከሴቷ ጋራ በሌላ በልዩ ሁኔታ በመቀታ ከሆነ የነካሃት ውዱ ብታደርግ ይመረጣል አለበለዚያ ግን ኢንሻአላህ ችግር የለውም እሬቻ በዓል ሽርክ ነው አይደለም ቢድዓ ነው አይደለም እየተወዛገቡበት ነው ምንድነው በዓሉ የአሬቻ በዓል ምንድነው እኔ አልገባኝም ምንድነው በዓሉ ምንድነው የሚደረግበት የማላቀው ነገር ስለሆነ ኢንሻአላህ እንትናም ጠይቆኝ ነበር ዛሬ መድህን
ትላንት ማታ ተደዋውለን ነበርና ስላ አሬቻ ምናምን ነገር ሲለይ ነበር። ምንድነው አሬቻ ስለባሉ አላቀምን ኢንሻአላህ። ባለፈው ጊዜ በአሉ ላይ ብዙ ሰዎች እንደሞቱ ምናምን ሰምቻለሁኝና ማንኛውም ሽርክ ነገር ኢንቮልቭ የሚያደርግ ከሆነ ማለት ሽርክ ማለት ማለት ነው ከአላህ ውጪ የሚመለክበት ነገር ከሆነ ማለት ነው ከአላህ ውጪ የሚጠራበት ነገር ከሆነ ማንኛውም የሽርክ ጉዳይ ከሆነ ግልጽ ነው በሸሪዓችን ማለት ነው። ስለዚህ اذا كان هناك اي شرك يعني عمليه شركيه فلا يجوز يعني اي بقى على بلذا ግን ችግር የለውም ኢንሻአላሁ ተዓላ። ማለት ምንድነው የሚደረገው ሚለውን በግልጽ ማወቅ አለብኝ። ምንድነው የሚደረገው ሽርክ የምትሉትን ምንድነው የሚደረገው ያ ያጎቴ ልጅ የኔ እናት ነው ያሳደገቻት እኔ ማግባት ይችላልው ወይስ አልችልም? ጠብታለች አልጠባችም ነው ትልቁ ጥያቄ። ማለት ጠብታለች አልጠባችም ጡት ጠብታ ከሆነ የእናትህን ጡት ከልጅነት ጀምራ ወይም ጀምሮ ጠብቶ ከሆነ ሁለቱ መጋባት አይችሉም። ልጅ ማከላቸው ግን ያልጠባ ከሆነ ግን ችግር የለውም ኢንሻአላሁ ተዓላ። መጥባት የሚባል ነገር ካልተከሰተ ማለት ነው። ምክንያቱም ጡት ነው حرام የሚያደርጋቸው። አንዲት ሴት ባሏን ካልወደደችው ፍቺ መጠየቅ ትችላለች መብቷ ነው። ባሏን ካልወደደችው አላህ ይጠብቀን ያው ፍቺ መጠየቅ ይችላልች። ግን አንድ ሴት ባሏን ሳትወድ ቀርታ ፍቺ ብትጠይቅ ማለት በሆነ ምክንያት ብትጠላው መሃል ላይ ወይ ምናምን ፍቺ ከጠየቀች መህሩ ላይ አንዳንድ እንትኖች አሉ። የጠላችበት ምክንያት የመሳሰሉት ታይቶ መህሩን መመለስ ሊኖርባት ነው። ምክንያቱም ኹልዕ ይባላል። ኹልዕ ማለት ነው ሴቷ እኔ አልፈልገውም ብላ በቃዲ በኩል ስትፋታ ማለት ነው። እሷ መፍታት አትችልም። ያው እሱ ደግሞ አልፈታም ካለ ያው የግድ ቃዲ ጋር ወይም አንድ ሽማግሌ ጋር መሄድ ስላለባቸው በዛ መሰረት ነው የምትፈታው ማለት ነው። ስለዚህ እነዛ ኢንሻአላህ ያው ይነግሯታል እንዴት እንደሆነ የኹልዕ ስርዓት ወይም ደግሞ በሴት በኩል የመጣ የፍቺ ጥያቄ። የኔ ጥያቄ አሜሪካ እንዴት መግባት ይቻላል? ይሄ በጣም ፈኒ ጥያቄ ነው። የት ነው ያለው? የት ሀገር ነው ያለው? አሜሪካ ኤምባሲ ትሄድና እኔ ኢትዮጵያ አሜሪካ መግባት ፈልጋለሁ ብለህ ጠይቃቸዋል። እነሱ ይነግሩሃል ምን ምን እንደሚያስፈልግ ኢንሻአላሁ ተዓላ። ይሄ የተሳሳተ ቦታ ነው የደወልከው፣ ኤምባሲ አይደለም ይሄ። ኦኬ ሌላ ጥያቄ ካላችሁ ኢንሻአላህ ጠይቁ። ኦኬ በኢሞ ላይ የመጣ ጥያቄ ነው። አሁንም ማንኛውም እኛ ምን ሄድበት ሰርግም ይሁን ወይም በአለም ይሁን የትም ነገር ብቻ ምን ሄድበት ቦታ حرام ነገር የሚደረግ ከሆነ ወይም ደግሞ ሽርክ እንዳላችሁት ሽርክ የሚደረግ ከሆነ የመሳሰሉት እዛ ላይ መሳተፍ የለብንም። ምክንያቱም በቁርአን አላህ Subhanahu Wa Ta'ala ولا يشهدون الزور ይላል። የአላህ ባሪያዎች وعباد الرحمن የአላህ ባሪያዎችን ሲፈት ወይም ደግሞ ባህሪዎች አላህ ሲገልጽ ከዛ ውስጥ አንዱ ይላል ولا يشهدون الزور ይላል። ምን ማለት ነው? የተጭበረበረ ጥሩ ያልሆነ ትክክለኛ ያልሆነ ቦታ ላይ የማይጣዱ ማለት ነው። ትላንትናም እንደዚሁ አንድ ሰው ጠይቆኝ ነበር ዳመራ የሚከበርበት ቦታ ላይ
እሳቱን ለማየት እዛ መሄድ ይቻላል ወይ የሚል ጥያቄ ጠይቆኝ ነበር። እንደዚህ አይነት ቦታ ላይ የእምነት ቦታ ነው፣ የእምነት ነገር ነው የሚደረገው። ያ ደግሞ እኛን አይመለከተንም። ስለዚህ እዛ ቦታ ላይ መሄድ የለብንም ኢንሻአላሁ ተዓላ። የራሳችን ክልል ነውና ማለት ነው። ምክንያቱም እኛ ጋር የዒድ ሰላት እነሱ መተው እንደማይሰግዱት። ሌላ አንድ እዚሁ ላይ ኢንሻአላህ የመጣ አንድ ጥያቄ ነበረ። አንዲት ሴት የወር አበባ ላይ ያለች የዒድ ሰላት ሄዳ መስገድ ትችላለች ወይ? መስገድ አትችልም፣ ነገር ግን መሄድ ትችላለች። ሄዳ ሱና ነው፣ እዛ ሄዳ ዳር ላይ መቀመጥ አለባት። ነገር ግን መስገድ ግን አትችልም፣ ምክንያቱም ሐይድ ሆኖ መስገድ ስለማይቻል ሐራም ስለሆነ ማለት ነው። ማሻአላህ እዚ ኡሙ ረህማም ፈትዋ ትሰጣለች በጎን። ካልፈለግሽ ግድ የለብሽም፣ ከኒካህ በፊት ቃል ብሎ ነገር የለም፣ ልጁ ካላሳዘነሽ በስተቀር በደንብ አገናዝበሽ መወሰን ትችያለሽ። ማሻአላህ ትክክል ናት፣ ኢንሻአላህ ትክክል ናት። እያገዘች ነው ኢንሻአላህ በፈትዋ። በልጅነቴ ገላይን ተነቅሼ ነበረ እና ይህ መነቀስ እንዴት ነው ማለት ብለውኝ ማለት ኦኬ። ንቅሳትን ለህክምናም ለምንም ቢሆን መጠቀም አይቻልም፣ ምክንያቱም መነቀስ በእስልምና የለም። ነገር ግን አንድ ሰው ከተነቀሰና መጥፋት እምቢ ካለው ያው ምንም ማድረግ አይቻልም። ግን መነቀስ በእስልምና የለም፣ ምክንያቱም ሐዲሱ የሚለው يعني النامصة والمتنمصة ሚላለ ምን ማለት ነው? የምትነቀስና እንደዚሁም ደግሞ ይሄ ምንድነው የቅንድቧን ጸጉር መታነሳ ሴት የተረገመች ናት የሚል ሐዲስ አለ። ስለዚህ ኢንሻአላህ ያንን ማድረግ የለባትም። ግን ከአንዴ ከሆነ በኋላ ግን አልጠፋም ካለ ችግር የለውም ኢንሻአላህ ተዓላ። ያው ሰውነቱን መጉዳት ምናምን ግዴታ አይደለም። ከሱቢ የሱቢ ሰላት በእንቅልፍ ካመለጠኝ ከዙሁር ጋራ መስገድ እችላለሁ ወይ? እስከ ዙሁር ድረስ ነው የተኛሽው ወይ ምንድነው? አልገባኝም። አንድ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም من نام عن صلاة او نسيها فليصليها اذا ذكرها ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሰላቱን በእንቅልፍ ወይም በመርሳት ምክንያት ካለፈው ሲያስታውሰው ይስገድ ተነስቶ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው። ምን አይነት ዑዝር ነው ሰላት ለማለፍ? ምን አይነት ዑዝር አለ? ምንም ሰላት ለማለፍ ዑዝር የለም። ባይዘው እዚህ ጋር አንድ ጥያቄ አልፎኛል። ሶላት ለማለፍ ምንድነው ዑዝር? ለምሳሌ ከአቅሙ በላይ ሆኖ ማለት አይምሮ የለም፣ ለምሳሌ በህመም ምክንያት ወይም እንትን ተወግቶ፣ ለምሳሌ ማደንዘዣ ተወግቶ አንድ ሰው ሊያልፈው ይችላል። እንደዛ ካለፈው ወይም ረስቶ ወይም ተኝቶ ካለፈው ልክ ሲነቃ ወይም ሲያስታውስ መስገድ አለበት ኢንሻአላሁ ተዓላ እንጂ እስከሚቀጥለው ሶላት መጠበቅ የለበትም። ጥርስን መወቀር ማለት የግዴታ በጥቁር መሆን የለበትም፣ ግን ጥርስ መወቀር ላይ ችግር የለውም ማለት ለመድኃኒትነት ከሆነ ጥርሱን ደሙን ለማቆም ኢንሻአላህ። ግን ለቁንጅና የሚደረገው ነው አንዳንዶቹ እንትን የሚሉት የሚከለክሉት፣ ግን ያን ያህል ከባድ አይደለም ይሄ ጥርሱ ላይ ማለት ነው። መኪና ውስጥ ሰዎች ጋር ሲሄድ ሙዚቃ ይከፍታሉ። ሙዚቃውን ላለመስማት ቁርአን ከፍቼ በሰማዓ አዳምጣለሁ። ይህ ሐራም ነው ወይ? يعني ቁርአንና ሙዚቃ አንድ ላይ እየሰማሽ ማለት በጣም ጥሩ አይሆንም፣ ምክንያቱም ቁርአን ለመስማት ወአንሲቱ ነው የሚለው። ግን በትክክል ጆሮሽን ሙሉ በሙሉ ወይም ጆሮን ሙሉ በሙሉ ደፍኖልህ
ማለት ምንም ሙዚቃው ማይሰማህ ከሆነ ጥሩ ነው ኢንሻአላህ። እና ቁርአኑን ማለት ቁርአኑን ብቻ ከሆነ የምትሰማው ግን ሚቀላቀል ከሆነ ወአንሲቱ ማለት ቁርአኑን በአደብ ቁርአኑን ብቻ ስሙት ስለሆነ ሁለቱ እንዳይቀላቀል ቢሆን ጥሩ ነው ኢንሻአላህ። አንዲት ጓደኛዬ በፊት ክርስቲያን ነበረች አሁን ግን ሙስሊም ናት። ኦኬ ክርስቲያን ሆና ወይም ምንድነው ሙስሊም ሆና ለማግባት ከፈለገ አንድ ሰው ማግባት መብቱ ነው። እና ወይም አንድ ሙስሊም ማለት አንድ ክርስቲያን የነበረ ወንድ ሙስሊም ሆኖ መጋባት ይቻላል። ቤተሰብ እንቢ ካለ ምክንያቱና ምንድነው ማሳመኛ ነገር ካላቸው ቤተሰቧን ብትሰማ ይሻለኛል እኔ ለኔ ማለት ነው። ምክንያቱም ቤተሰብ ብዙ ጊዜ ለኛ ኸይር ነው የሚፈልጉልን በተለይ ጥሩ ከሆኑ ዲናቸው ላይ ጥሩ ከሆኑ በዘር ምክንያት በገንዘብ በተለያዩ አንዳንድ ተልካሻ ምክንያቶች እንቢ ካላሉ በስተቀረ ብዙ ጊዜ የሚያነሷቸው ኢሹዎች ወይም የሚከለክሉበት ምክንያት ትክክለኛ ከሆነ ኢንሻአላህ ብንታዘዛቸው ጥሩ ይመስለኛል። ቤተሰብ ያስፈልገውም ለዛ ነውና ማለት ነው። አንዳንዴ እኛ ቤተሰቦችን ኖ ብለን አይሆንም ብለን በራሳችን የምንሄድበት ሁኔታ አለ። ያ ጥሩ አይደለም በአጠቃላይ ማለት ነው። እና አንዳንዴ ግን ሐላል በሆነ ጉዳይ ላይ እስልምናው በሚፈቅደው ጉዳይ ላይ ሸሪዓው በሚፈቅደው ጉዳይ ላይ እነሱ እምቢ ካሉ لا طاعة لمخلوق في معصية الخالق يميل النبي صلى الله عليه وسلم حديث الله من مالتنا يا سوچن لمتازز تبلو يا الله سبحانه وتعالى تعزاز متاس ايتشالم يميل الله سلازي حلال لمارق نكاح ما سرنا ندزيوم دغمو براسن كحرام متبك بسلمنا يتدقف ميفلق نغرنا جن ب ይሄንን የሚያግዱ ነገሮች በቤተሰብ በኩል የተለያየ ምክንያት ተልካሻ ምክንያቶች ወይ በዘር ወይ በገንዘብ ጉዳይ በጣም የሚፈልጉት ኤክሰስ የሆነ ነገር በዛ ከሆነ ያው በቃዲ በኩል ማሰር ይቻላል። ኒካሁን በሸኾች በሽማግሌ በመናምን ሄደን ጠይቀን አሳምነን መደረግ አለበት ኢንሻአላሁ ተዓላ። ግን ቤተሰብ ለዚህ አይነቱ ምክንያቶች ከቤተሰብ ጋራ መቆራረጥ ወይም ደግሞ መለያየት የመሳሰሉት ነገሮች እንዳይከሰት ኢንሻአላህ መጠንቀቅ አለብን። ጀዛኩሙላህ ኸይር። ሌላው ቀዳ ተብሎ ነው የሚሰገደው አይደለም? ቀዳ ሳይሆን ራሱን ያው ቀዳ የሚባል ነገር የለም ማለት ቀዳ ብለነው ሳይሆን ምን ሰግደው ሶላቱን ነው ምን ሰግደው ስላለፈን ነው ምን ሰግደው ስለዚህ ስላለፈን ያንኑ ሶላት እንሰግዳለን ማለት ነው። የስሜት ፈሳሽ ነጃሳ ነው ወይስ ውዱ ብቻ ነው የሚፈርሰው? ውዱ ብቻ ነው ብያለሁ። ማለት ከስሜት ጋራ የሚወጣው ከሆነ ማለት ረክቶ አንድ ሰው የሚወጣው ፈሳሽ ከሆነ እሱ ስፐርም ነው የሚባለው እሱ ከሆነ መታጠብ አለበት ገላውንም ብለናል። ግን ከዛ በፊት ያለው ከሆነ ግን ኢንሻአላህ እንትን ብቻ ይበቃል ማለት ያንን ፓርት ብቻ ማጠብ ይበቃል ነጃሳውን ብቻ ማጠብና እንደገና ውዱ ማድረግ። ይቻላል ኢንሻአላህ ደምን ለማቆም እሺ ነዓም። ለሞተ ሰው ሰደቃ መሰደቅ حرام ነው ወይስ አይደለም? ለምሳሌ በእኛ በገጠሩ አንድ ሰው ሲሞት 7 2 7 4 አመታት ይያሉ ሰደቃ ያወጣሉ። ይሄ እንዴት ይታያል ኡስታዝ? ቀን መወሰኑ ላይ ልክ አይደለም ቢዳአ ነገር ነው። ግን ቀን ሳይወስኑ በፈለጉበት ሰዓት ላይ ሰደቃ ማውጣት ይቻላል። ለሞተ ሰው ሰደቃ ማውጣት ይቻላል ምንም ችግር የለውም ኢንሻአላሁ ተዓላ። ነገር ግን ቀን ላይ ግን በዚህ ቀን ብሎ መወሰኑ ግን ቢዳአ ነው አዲስ የመጣ ነገር ነውና ያንን መከተል የለብንም።
ግን ሰደቃ አውጥቶ አንድ ሰው ይሄንን ለሞተው ወድብ አባቴ አላህ Subhanahu Wa Ta'ala አጅሩን ለሱ ይስጥልኝ ማለት ግን ይችላል ኢንሻአላሁ ተዓላ። ምራቅ በጾም ላይ ምንም የሚያገናኘው ነገር የለም። ምራቁን መዋጥ ይችላል። ምራቁን ቢበዛበትም ባይበዛበትም ዝም ብሎ መዋጥ አለበት ኢንሻአላህ። ምራቁን ኖርማል ሌላም ጊዜ እንደሚወጣው ማለት ነው። ምራቅ መዋጥ ከጾም ጋራ ምንም የሚያገናኘው ነገር የለም። ጾሙን አይፈታም። ባይሆን አኽታብ ከሆነ ምናምን እሱ ያው መቼም ሌላም ጊዜ ቢሆን ማንንም አይወጥም። ስለዚህ ያንን ባይወጣው ይመረጣል ኢንሻአላህ። ያገባሁት እዚህ ነው ግን ቤተሰቦቼ ደስተኛ ናቸው። አባቴ እዚህ አወክሎ የማያውቀውን ሰው ነው ኒካህ ታሰርኩት። የማያውቀውንም ሰው ቢሆን አባትሽ ከወከለው መብቱ ነው። ከወከለው ማለት አባትሽ እስከወከለው ድረስና ኒካህ በወኪል እስከታሰረ ድረስ ችግር የለውም ኢንሻአላሁ ተዓላ። አንድ ባልና ሚስት አባት ወኪል ሆኖ ምክንያቱም لا نكاح الا بولي የሚለውን የነብዩ صلى الله عليه وسلم حديث ይዘው አንድ ሰው يعني አባት ካለው ወይም ወንድም ካለው ያው እነሱ ናቸው ወልይ የሚሆኑት። ግን ደውለው ለሰው አወክ ያለው ካሉ መብታቸው ነው ኢንሻአላህ። እና ያን ወክልና ይዛችሁ ያደረጋችሁት ኒካህ ትክክል ነው ምንም ችግር የለውም ኢንሻአላሁ ተዓላ። ይሄ ፕሮግራማችን ኢንሻአላህ ሁልጊዜ ቀዳሜ ጧትና በቢላል ሚዲያ ላይ ደግሞ እሁድ ጧት ነገ ማለት ነው ኢንሻአላህ በዚሁ ሰዓት ነገ አላህ ካለ ይኖረናል ኢንሻአላሁ ተዓላ። ቀዳሜና እሁድ ብቻ ነው የሚሆነው ኢንሻአላህ። ቀዳሜ ቀን ከዚህ ሰዓት አሁን አንድ ሰዓት ቀደም ብሎ ማለት ነው አሁን 45 ደቂቃ ሆኖናል። ኡስታዝ ሐጂ ሐጂ ተሰራ ሙዚዕ ሙዒዚ አልገባኝም። ይሄ ሙዒዝ አረብ ተጠቅም ያለው ምንድነው? ሙዒዝ አረብ አላውቀው። ሙዒዝ አረብ ምን እንደሆነ አላወቅኩትም። ሱብሃንአላህ። ካፊር ከሚለው ቃል እኔ የምመርጠው ክርስቲያን የሚለውን ቃል ነው። ምክንያቱም ካፊር የሚለው ቃል በአረብኛ ከሃዲ ማለት ነው። ከሃዲ ደግሞ ማለት የተማረና አንድ ነገር ካወቀ በኋላ ሲክድ ነው። ግን ብዙዎቹኛ ክርስቲያኖችን አላስተማርናቸውም አያውቁትም። ስለዚህ ካፊር ማለት የለብንም እነሱን ስንጠራቸው እነሱን ማለት ነው። በተለይ እኛ ጋር አሁንም እየሰሙን ስለሚሆን እነሱን ካፊር ብለን መጥራት ባንችል ጥሩ ነው። ምክንያቱም አላህ ቁርአን ላይ ኢነ ለዚና አመኑ ሃዱ ወነሳራ ነው ሚላቸው ራሱ አላህ አህለል ኪታብ ይላቸዋል። አንዳንዴ ነሳራ ይላቸዋል። እንደዚህ ግን ስለነሱ ሲነግረን ነው አላህ Subhanahu Wa Ta'ala ለምሳሌ ለቀድ ከፈራ በእንዲህ ያረገ ክዷል ምናም ብሎ አላህ ሲገልጸው ነው ካፊር ሚለውን ቃል የሚጠቀመው እንጂ አንዳንዴ ደግሞ በጣም ድንበር አልፈው ነብዩ ጋር ሰለላሁ ዐለይሂ ወሰለም ለምሳሌ መጥተው አንተ እኛ ጋር አንድ ጊዜ አምልክ በጣም በጥጋብ ማለት ነው እስልምናውን ካወቁት በኋላ ላሉት እነሱ قل يا ايها الكافرون لا اعبد ما تعبدون እናንተ ካፊሮች ሆይ ብሎ ተናገራቸው። ከዛ ውጪ ያሉትን ግን ብዙ ጊዜ የሚጠራቸው በስማቸው ነው። ይሁድ ከሆኑ ይሁድ፣ ነሳራ ከሆኑ ነሳራ። ስለዚህ በዛው ስም ብንጠራቸው ጥሩ ነው ኢንሻአላህ። ክርስቲያን ለሆነ ሰው በዋትስአፕ ወይም በኢሞ ሰላምታ መለዋወጥ ይቻላል ወይ? ይቻላል። ሰላምታ መለዋወጥ በአካልም መለዋወጥ ይቻላል። ከዚሁ ጋራ በተያያዘ ለክርስቲያን ሰው አሰላሙ አለይኩም ማለት ይፈቀዳል ወይ ብሎ የጠየቀኝ ሰው አለ። እንደዚሁም አሰላሙ አለይኩም ካሉን ወአለይኩም ሰላም ማለት እንችላለን ወይ? አዎ እንችላለን። አሰላሙ አለይኩም ወአለይኩም ሰላም ማለት እንችላለን። ግን ለሹፈት ከሆነ ማለት ያሾፉ ከሆነ ወይም በመናቀው ሁኔታ ያ የሸር አይነት ሰላምታ ከሆነ ግን ወአለይኩም ብቻ እንላለን ወአለይኩም። ከዛ ውጪ ግን ኢንሻአላህ ሰላምታ ኖርማል ሰላምታ ነው ምን ሰጣቸው ኢንሻአላሁ ተዓላ። አንድ ሰው ስሞት አገር ወሰዱኝ ወይ እንዲ ቦታ ቀበሩኝ ማለት የለበትም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ጀናዛ ወይም አንድ ሰው ከሞተ
በፍጥነት መቀበሩ በጣም ጥሩ መሆኑን ተናግረዋል። ስለዚህ አንድ ሰው ግን አይ እኔ አሜሪካ ነኝ የሞትኩት ስለዚህ ኢትዮጵያ ቀበሩኝ ካለ አንደኛ የአውሮፕላን ቲኬት እስኪገኝ ድረስ ከዛ በኋላ እስኪስተካከልለት ድረስ ወደዛ ኢትዮጵያ እስኪሄድ ድረስ ከዛ ይሄ ሁሉ ጣጣ በእስልምና አስፈልጊ ያልሆነ ነገር ነው። የሞተበት ቦታ ተቀበር ችግር የለውም ኢንሻአላህ። ምክንያቱም የትም ብትቀበር ልዩነት የለውም ስራህ ነው እንጂ የሚወስነው ማለት ነው። ስለዚህ አንድ ሰው የትም ቢቀበር ምንም ልዩነት ለሌለው ነገር ቤት ቀበሩኝ አጎቴ ጋር ቀበሩኝ የመሳሰሉት ማለት የለበትም ኢንሻአላህ። የትም ቦታ ቀበሩኝ ማለት የለበትም። ነብዩ ሰለላሁ ዐለይሂ ወሰለም ቀብራቸውን እዛው የነበሩበት ቤት አድርገውታል። ይሄ የሆነበት ምክንያት ምንድነው? ዳይ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ስላረጉ ነው። ቀብሬን የሚመለክ እንዳታደርግብኝ ብለዋል። ያኒ اللهم لا تجعل قبري وثنا يعبد ያኒ የኔን ቀብር ሌሎች ሰዎች የሚያመልኩት አታደርግብኝ ብለው ዱዓ አርገዋል። ከዛ አንጻር ያኒ አላህ ስጠብቃቸው ነው ያ የሆነው። ከዛ ውጪ ሁሉም ሰው የሚቀበር የነበረው አንድ ቦታ ነው። ከዛ ውጪ ቀብሬን እዚህ ቦታ አድርጉልኝ ወይ እንዲህ ቦታ ይሁንልኝ የሚለው አስፈላጊ ያልሆነ ዝም ብሎ ተጨማሪ ኢስራፍ ነው። ኡስታዞችን የሚሳደቡ ሰዎች ሳይ እኔ ማስችለኝም እኔ ምሳደባለሁ። በመጀመሪያ አንዳንድ ሰዎች ያው ጥሎባቸው አጅራቸውን የሰሩትን የዒባዳ ነገር ለሌላ ለመስጠት ይቸኩላሉ በመሳደብ በመሳሰሉ። እንግዲህ ይሄ ስድብን ግን በስድብ መመለስ የለብንም። እሱ ከተሳደበ እኛ አላህ ይማረው ማለት ነው ያለብን። ምክንያቱም አላህ ቁርአን ላይ مؤمنوش باهري سيناجر وعباد الرحمن بلو الله سيناجر من دنو ميلو وإذا خاطبهم الجاهلون قالوا سلاما جاهل ناتشو مسادبو سووش جاهل ناتشو ويم سفيه ناتشو على واقعي ناتشو عندن نزي عينت سووش من دنو ميلو الله سبحانه وتعالى قالوا سلاما سلام بلاتشو ألف نو ميلو تنو ملسنو ستاتشو ميلو سلم ناتشو سلازي لأستاذوشو مسادب إلا باتشو ملسو እንደገና ደግሞ ሌሎቹም ለኡስታዞቹ አግዘው መሳደብ የለባቸው። ምክንያቱም በእስልምና መሳደብ ክልክል ነው። በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሲባቡል ሙስሊሚ ፊስቁን ይላል ወቂታሉሁ ኩፍሩን። ሙስሊም የሆነን ሰው መስደብ ጋጠወጥነት ነው። ፊስቅ ማለት ፍንዳታነት ነው። ግልጽ ነው ያኒ መፈንዳት ነው መበላሸት ነው። በአላህ ስብሐነ ወተዓላ ህግ ላይ ነው ደግሞ የሚፈነዱት። ስለዚህ እንደነዚህ አይነት ሰዎች ላይ ላለመሆን መሳደብ የለብንም ኢንሻአላሁ ተዓላ። የሱፐር ማርኬት ስጋ መብላት እንዴት ይታያል የሚለው እኔም አሜሪካን ያለሁት ከአሜሪካ የትም ቦታ ሄደን ነው ስጋ ገዝተን የምንበላው እና ሐላል የሚል የተለያዩ ሱፐር ማርኬቶች አሉና እነሱ ጋር በትሄዱ ይመረጣል። ምበርጣው እሱ ነው። ነገር ግን ሐላል ሱፐር ማርኬቶች በሌሉበት ቦታ ላይ በአብዛኛው እዚህ አገር ላይ በአሜሪካም ይሁን በአንዳንድ እኔ በማቃቸው አንዳንድ ቦታዎች ላይ ስጋዎቹ ቢታረዱበትን ሁኔታ ያጣሩ ዑለማዎች አሉ እዚህ አካባቢ እና በአሜሪካ በአብዛኛው ከ90% በላይ የሆኑት እስላማዊ የሆነ አስተራረድ ነው የሚያርዱት በፋብሪካዎቻቸው ማለት ነው። ስለዚህ ያ እርድ መብላት ይፈቀድልናል። እነሱ አህለል ኪታቦች ናቸው ማለት የመጽሐፍ ባለቤቶች ናቸው ክርስቲያኖች ናቸው። ወይም ደግሞ ስጋን እኔ ለሁለት ነው መከፍለው ባለፈው ነግራቸዋለሁ። ሊበላ የሚታረድና ለሽርክ የሚታረደው ነው እስልምናው የማይፈቅደው። ከዛ ውጪ ግን ለመብል የሚታረደው አስተራረዱ ትክክል ነው ወይ ደሙ ፈሷል ወይ የሚለው ነው የሚታየው። ስለዚህ ደሙ ፈሷል ወይ ይሄንን አጣርተው ለምሳሌ እኛ ጋር እዚህ ያሉት የሙጀማዕ الفقهاء ወይም የመጅማዕ الفقه የፍቅህ ካውንስሉ እዚህ አምጃ የሚባለው አሜሪካን ሙስሊም ጁሪስትስ አሶሲኤሽን የሚባለው በነ ሼክ ሰላህ አሳዊ የሚባለው ዓሊም የሚመራው
እነሱ ባጣሩት መሰረት ራሳቸውን ሰውየውን አግኝቻቸው በአካል ጠይቂያቸዋለሁ። ስለዚህ በአብዛኛው እዚ አካባቢ የሚታረደው ሸርዓን يعني كإسلام جار معارضة لله ومقاوم يلي لبت أسرار إنه ميردو تأبزان ياوتشو سلازيد شجر اللهم إن شاء الله تعالى بالين من ميهون من لألدبك أوم هيوتين قالتش أوروا اللوغين يهن سارق السو لنقر يعني قلت سنتن من نشادرقو يشكت شكينيال ምን ላደርግ? ስለዚህ አንቺ ምን ነገር የሌለበትን ወይም ላጨቃጨቅ ይችላል የሚለውን ነገር አለ መንገር ነው መብትሽ ማለት። ምክንያቱም ያ የበላሹን የጠጣሹን ሁሉ መንገር አለብሽ የሚል እስልምና ስለሌለ ማለት ነው። በተለይም ለችግር ለጭቅጭቅ የሚዳርግ የሆነ ነገርን መንገር የለብሽም። ግን ማወቅ ያለበት የልጅ ጉዳይ ሊሆን ይችላል የራስሽም ጉዳይ ይሁን እሱ ማወቅ ያለበትና ለህይወታችሁ ጠቃሚና ገንቢ የሆነ ነገር ላይ ግን ኢንሻአላህ መነጋገር እና ግልጽነት የተሻለ ነው። እሱ ነው የሚመረጠው ኢንሻአላህ አላህ ይወፍቃችሁ። ጁሙአ ቀን ከዙር ሶላት ሰሰግድ ሁለት ረካዓ ሰገደች። የጁሙአ ሶላት መስጂድ ካልሄደች ቤት ውስጥ ሁለት ረካዓ መስገድ ይቻላል ነው? ቤቱስ ለሚሰግዱ ሰዎች እንደ ዙህር ነው የሚሰግዱት። ግን መስጂድ የሄዱ ሰዎች ናቸው እንደ መስጊዱ ያው ረካዓተን የሚሰግዱት ማለት ነው። ምንድነው ቁጥሩ? ምንድነው ቁጥር እየላኩ ሰው የሚገል ነው ይላሉ የሚያሻርኩ ሰዎች አሉ። አልገባኝም ቁጥሩ ምንም ነገር ሰው የሚገለው አላህ ነው የሚያነሳውም አላህ ነው ሱብሃነሁ ወተዓላ። ይሄ እንደ አስትሮኖሚ ነገር ከሆነ ማለት ይሄ አስትሮሎጂ ነው አስትሮኖሚ ምንድነው አስትሮሎጂ ነው የሚሉት ይሄ ከቀን ቆጠራ ጋራ ከኮከብ ጋራ በዚህ ቀን እንዲሆናል ምናምን የሚሉት አይነት ከሆነ ያው እሱ ከአላህ ጋር የሚያጣላን ነው የሽርክ ተግባር ነው። ስለዚህ እሱን ምንድነው እኔ አልገባኝም ይሄኛው ማለት ነው ኢንሻአላህ። ቁጥር እየላኩ ሰው የሚገል ነው አልገባኝም ኢንሻአላህ። ግን ይሄ በዚህ ቀን እንዲሆነ ሰው እንዲሆናል የሚል ከሆነ እንደ ገይብ ነገር ወይም አላህ ብቻ ምስጢር ያረጋውን ነገር እናቃለን እንደ ማለት ስለሆነ ልክ አይደለም። ያ ከሽርክ ጋር ይገናኛል። ነገር ግን ይሄኛው ምን እንደሆነ አልገባኝም ኢንሻአላህ። እዚህ ጋር የጻፈው ሰው ውሸት ወሬና ሽርክ ይለያያል ያለው ነው። ምንድነው ንግግሩ ኢንሻአላህ በደንብ አልገባኝም። አሰሪ እናት ብር ከፍላልኝ እኔና ወንድሜ ሐጅ አድርገናል ይበቃልናል ወይ? ሌላም ብር ካላት ደግሞ እስኪ ጠይቂልን እኛ ምን እናደርግ ኢንሻአላህ። ችግር የለውም ኢንሻአላህ አብሽሪ። ቻይና ሐላል ዶሮ ተብሎ የሚሸጡት አንገቱ ያልተቆረጠ ነው ነገር ግን ደም የፈሰሰበት የተቆረጠ ቦታ አንገቱ ላይ አለ። ይህ እንዴት ይታያል? ይሄ አላየሁትም አላቀውም ስለዚህ መናገር የለብኝም። እዛው ያለ ሰው አይቶ ነው መናገር ያለበትና ደም ፈሶት ከሆነ በትክክል ግማሽም ቢሆን ቆርጣውት ሙሉ በሙሉ በጥስ ማረጉ ግዴታ ስላልሆነ በትክክል ደሙ ፈሶ ከሆነ ኢንሻአላህ ችግር የለውም። ምክንያቱም በአደን ጊዜ በቀስት በመናምን ወግተው አድምተውት ነው የሚበሉት። ስለዚህ ደም ከፈሰሰው ትንሽም ደም ጠብም ካለ መብላት ይቻላል። ስለዚህ የዚህ አሁን የሚባለው የዶሮ እንዴት እንደሆነ ስለማላቀው መናገር ይከብደኛል ኢንሻአላህ። ፈጸመው ከዛ ከሰስኩት ብር ካሳ ከፈለ ብሩ ለኔ ሐራም ነው ወይ መመለስ አለብኝ ወይ ማለት ወይም እሺ ስላልኩት ጥፋት አለብኝ ወይ? አሁን እሱን ለምን እንደዛ አደረክ ብዬ ስጠይቀው እሺ ብለሽኝ ስለነበረ የበላሽው ብር ሐራም አይሆንብሽም ወይ ይለኛል። ኡስታዝ መልስ ባከ ኒካህ ሳያደርግ ነው ይሄ ነገር መታወሩት ወይስ ምንድነው አልገባኝም? ኒካህ አስራችኋል እንዴ? 5 አመት በፊት የሆነ ልጅ ነው ለትዳር ጠየቀኝ። ትምርቴን ስጨርሳልኩት በዚህ ተስማምተን ይያለ በመሃል ግንኙነት እንድናደርግ ጠየቀኝ። ኒካህ አድርጋችኋል አላደረጋችሁም? ጥያቄው ይሄ ነው መጀመሪያ።
ኒካህ አድርጋችኋል ወይ? እሺ ማለት ኒካህ አይደለም። ለምሳሌ ለማግባት ፍቃደኛ ነሽ ወይ ሲል አንድ ሰው እሺ አገባሃለሁ አልሽው፣ ግን ያ ማለት ኒካህ አይደለም። ስለዚህ ኒካህ ካላሰራችሁ ዚና ነው የተደረገው። ለዚና ደግሞ ካሳው ገንዘብ አይደለም። ግን ባለው ፍርድ ቤት ያው በመደፈርሽ ምክንያት ካሳ ከፍሎሽ ከሆነ ቅጣቱ ማለት ነው፣ ያ ምንም ችግር የለውም። ተመጣጣኝ ቅጣት ባይሆንም ማለት ነው። በእስልምና ያ ሰው እንደዛ ካደረገ ከደፈረሽ ማለት ነው ቅጣቱ ሌላ ሊሆን ይችላል። ግን አንቺም እሺ ብለሽ ተስማምተሽ ያደረግሽ ከሆነ አንቺ ራስሽን መቀጣት ያለብሽ ነበረ በሸሪዓው ቢሆን። ምክንያቱም በእስልምናው መቶ ግረፏቸው ነው የሚለው፣ መቶ መቶ ሁለታችሁ መገረፍ ነበረባችሁ። ግን ፍቃደኛ ከሆንሽ ማለት ግን ተገደሽ ከሆነ በጉልበት ተጠቅሞ ከሆነ ይህን ነገር ያደረገው እሱ ነው መቀጣት ያለበት። ቅጣቱ ላይ ያኔ በእናንተ በብር በምናምን ያደረጋችሁት እንዴት እንደሆነ አልገባኝም። ቢሆንም ግን ኢንሻአላህ ተዕዚር ማለት አንዳንዴ ቅጣቶች ባለው መንግስት ከሸሪዓው ባለፈ ሸሪዓው የሚለው እንዳለ ሆኖ ከዛ ተጨማሪ የሆነ ቅጣት ሰውየው በመድፈሩ የተነሳ ጉልበት በመጠቀሙ የተነሳ ሌላ ተጨማሪ ቅጣቶች ሊቀጣው ይችላል። ያ እስር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ወይም ከሀገር ማባረር ሊሆን ይችላል። ሌላም ሌላም እንደዚህ አይነት ቅጣቶች ተቀባይነት አላቸው በኢስላም ተጨማሪ ቅጣቶች ማለት ነው። ስለዚህ ከዛ አንግል ስለሚወሰድ ኢንሻአላህ ችግር የለውም ገንዘቡ ማለት ነው። ግን በሐራም ከሆነ ይሄን ነገር የተደረገው በጣም አደጋ ነው። ኢንሻአላህ አላህን ልንፈራ ይገባል ሁላችንም። እንደዚህ ደረጃ መቀራረብ ለዚህ ነገር ያጋልጣል። አንድ ክፍል ወይም ብቻችን የምንሆንበት ቦታ ባይመቻች ኖሮ ይሄ ሰው የመድፈር እድል አይኖረውም ነበር። እንደዚህ እሺ፣ ቁጥሩ ከተደወለባችሁ አታንሱ ይገላችኋል የሚል ነው። ይሄ ዝም ብሎ ተራ ወሬ ነው። ብዙ ስልክ ሳናቅ እናነሳለን። እስካሁን አልሞትንም ኢንሻአላህ። ግን እርግጠኛ ከሆንክ ያው ሲነሳ በጆሮ ላይ የሆነ ነገር የሚጥሉ ሆኖ የምትሞት ከሆነ ተጠንቀቅ ኢንሻአላህ። እሬቻ የሚባለውን ኢንሻአላህ መጠየቅ አለብኝ። ምን እንደሆነ እሬቻ ምን እንደሆነ አላወቅኩም። አው እንዳልኩት ነው ኢንሻአላህ። ለትዳር አንድ ሰው ጠይቆሽ እሺ ማለትሽ ብቻውን ሐላል አያደርገውም ኢንሻአላህ። ስለዚህ ያው የፈጸመው ማስገደድ ነው፣ አንቺ ተገደሽ ነው። ስለዚህ ኢንሻአላህ አላህ ምንም አንቺን በተገደድሽበት አይዝሽም፣ እና ቀጣቱንም የተቀበልሽው ኢንሻአላህ ሐራም አይደለም። ማሻአላህ ሐሊማ እህቴ እዚህ ላይ ያለችው ነገር ጥሩ ነው። ሴቶች ብዙ ጊዜ መንገድ ካላሳያችሁ ለወንዶቹ ብዙ ጊዜ ወንዶቹ በጣም ድንበር አይጥሱም እና ፊት አትስጡ ነው የምትለው። ልክ ናት። ለዛ ነው ቁርአን ላይ አላህ ሱብሓነሁ ወተዓላ አሳሪቁ ወሳሪቀቱ ይላል። የስርቆት ሲሆን እነዛ የሚሰርቁ ወንዶችና የምትሰርቅ ሴት ብሎ ወንዱን ነው ያስቀደመው። ምክንያቱም ጉልበት መዝለል ምናምን ጨለማ ምናምን ስላለበት ነው። ግን ሴቶቹ ላይ ግን አዛኒየቱ ወዛን ይላል። ዚና ሲሆን ግን ሴቷን ነው ያስቀደመው። ምክንያቱም ብዙ ጊዜ ሴቷ ናት ወይ ባለባበስ ወይ በምናምን ትፈትነዋለች፣ ባነጋገር ከዛ ይጀመራል በሆነ ነገር፣ ከዛ እሷ መንገዱን ትከፍታለች፣ ከዛ በኋላ ይቀጥላል። እና ያ ነገር እንዳይሆን ያው ሴቷ በጣም ትልቅ ሚና ትጫወታለች። ለዛ ነው ቁርአንም ላይ አዛኒየቱ ብሎ የጀመረው። አንድ ሴት በባሏ በስልክ ፈትቻታለሁ ቢል መብቱ ነው፣ ይችላል። እና ሁለት ምስክር ከዛ በኋላ ጠርቶ መንገር ይገባዋል። ወይም ደግሞ ያው እሷ ከሰማችና ፈትቼሻለሁ ካላት ይችላል። እና ሌላ አገባ ምናምን የሚለው ያው ተጨማሪ ታሪክ ነው እሱ ኢንሻአላህ።
ቤተሰቦቼ እኔ እንዳገባ ይፈልጋሉ። እኔ ደግሞ እንደ ትዳር መፈራውና የሚከብደኝ ነገር የለም። ምን ይመክሩኛል? እኔ ትዳር ጥሩ ነው ነው ምለው ባይሆን በጥንቃቄ ማለት ምናገባውን ሰው እንዴት ነው ምን መርጠው በምን መልኩ ነው ምናጠናው ስለሱ ምን አይነት መጠየቅ አለብን የመሳሰሉትን ይሄ በጣም ወሳኝ ነው ኢንሻአላህ። ለመጋባት ሐጅ ስሰራ ሰውነት እንዳይሸት የብብት መድኃኒት መጠቀም እንዴት ይታያል? يعني من التقامو مدهانيت ويم قبات شتا كليلو يعني شتو كالهونا شجر يلو ان شاء الله جن شتا كالو شتو مقبات كلكل سلهونا دودورانت اندو نو معناتنو طيب لمقبات ويم دغمو لممرط ويم دغمو غنا لمتچاچات فوتو اسايون يميل سو مبتو نو ان شاء الله فوتو مايت يچلال ان شاء الله مولد عباده አይደለም مولد عباده ነው ወይ ብሎ የጠየቀኝ ሰው مولد عباده አይደለም እንደውም ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀንን ማክበር አጅር አገኛለሁ ብሎ በዛ ሰዓት ላይ የተለየ ነገር ማድረግ ቢድዓ ነው ግን የነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ብሎ በዛ ቀን ላይ ለምሳሌ ሲራ የሚቀርዋሉ በዛ ጉዳይ ላይ ኹጥባ የሚያደርጓሉ ወይም ምናምን ያንን ቀን ማሰባችንና ስለሱ ማውራታችን ችግር የለውም ነገር ግን በዛ ጊዜ የተለየ ኢባዳ ማለት አርዶ ማብላት ወይም ደግሞ በዛ ቀን የሆነ ለየት ያለ በዓል ማድረግ ሱቅ መዝጋት ስራ መዝጋት እንደዚህ የሆነ አጅር አገኝበታለሁ ብሎ የሚደረገው የሸሪዓዊ ነገር በሙሉ ቢድዓ ነው ቢድዓ ማለት የአዲስ መጤ ፈሊጥ የሆነና ማንንም እስልምናው ያላጸደቀው ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹም ያላደረጉት ነገር ማለት ነው የኔ ጥያቄ አይታይም ወይ አላየሁትም ሰላህዲን ምንድነው ጥያቄ እስኪ ወደ ኋላ እየመለስኩት ነው ኦኬ ዱባይ ፍላይ ሳደርግ ወደ ዩኤስኤ ሁሉንም ሰላት ፕሌን ላይ ሰገድኩ በዚህ ስገባ አሶር ነበር በነገራችን ላይ ሰዓትን ማየት አለብህ ማለት እዛ ምትነሳበት ሰዓት እዚህ ምትደርስበት ሰዓት ሁሉንም በደም ማወቅ ነው እና ቀኑን በደም ማወቅ ነው ስለዚህ በዛ መሰረት ብታደርገው ይሻላል እንጂ ፕሌን ላይ ሁሉንም ሰብስበ ሰግደ በኋላ እዚህ ስትመጣ ገና ከሆነ ሰዓቱ ገና ስለሆነ ማየት አለብህ ኢንሻአላህ ሰዓቱ በስን ሰዓት እንደሚደርስ አልহামዱሊላህ ቴክኖሎጂውን ያሳየናል ስለዚህ እዛው ሆነ አሜሪካ ደግሞ ስን ሰዓት እንደምትደርስ ታቀዋለ በዛ መሃል የሚያመልጥ ሰዓት ሰላቶች ምን አይነት እንደሆኑ ታቃለህና ከዛ መጥነህ በዛ መሰረት ነው የሚሰገደው ኢንሻአላህ ስደት ላይ ስላለሁኝ ላለመውለድ ፈልጌ ባሌን ደብቄ የወሊድ መቆጣጠሪያ አጠቀም ነበር እኔ መመካከር ነው የሚሻለው ብዬ ነው ማስበው በተለያዩ የስደት ቦታዎች ላይ በማንችልበት ሁኔታ አለ ማለት በተለያዩ ምክንያቶች ማለት ነው ያንን ተመካክሮ ወሊድ አለመውለድና ወይም ላለመውለድ የተወሰነ ጊዜ ማራራቅ ወይም ማቆየት ምናምን የሚለው ነገር በሸሪዓው የተፈቀደ ነገር ነው ግን ምክንያት ይፈልጋል ያንን ምክንያቱን አብረን አውርተን ተነጋግረን ከባልና ሚስ ተስማምተው ነው ማድረግ ያለባቸው እንጂ ይሄን ነገር በድንገት ቢያውቅ ያኔ ለጋብቻቹ አደጋ ስለሚሆን መደረግ የለበትም ኢንሻአላህ በሐራም የተወለደ ልጅ በአባቱ ስም አይጠራም ወይ ይሄ አሁን ባለው ሁኔታ የተለያዩ የፍቅህ ጥያቄ ናቸው እነዚህ ማለት በጣም ወሳኝ የሆነ የፍቅህ ጥያቄ ነው አንዳንድ ዑለማዎች ባሁኑ ሰዓት የግድ ዲኤንኤ ምናም ይባለው ነገር ምርመራ ስላለ የአባትነቱን ማረጋገጥ ብቻ ልበት ሁኔታ አለ ግን
ትክክለኛ የሸሪዓዊ አባቱ ነው አይደለም ግን በስሙ ሊጠራ ይችላል ወይ አይደለም የሚለው ራሱን የቻለ የተለያየ ጭቅጭቅ ያለበት ጉዳይ ነው አሁን ባልመለሰው ደስ ይለኛል ኢንሻአላህ ነሺዳ حرام ነው ወይ ነሺዳ حرام አይደለም ግን ነሺዳ ውስጥ የሚባለው ነገር ትክክለኛ መሆን አለበት መጥፎ ነገር ካለበት حرام ይሆናል ጥሩ ነገር ከሆነ ኢንሻአላህ ጥሩ ነው ምንም ችግር የለውም ነሺዳ حرام አይደለም ሴት ለባሏ ገንዘብ መላክ ግዴታው አይደለም ማሻአላህ ጥያቄዎቻችሁ አያልቅም በጣም ብዙ ጥያቄዎች ነው ያሏችሁ ስለዚህ ኢንሻአላህ እዚው ላይ ላቆመውና በሚቀጥለው መልሰዋለሁ ኢንሻአላህ ነገም በከዚህ ሰዓት ቀደም ብለን አንድ ሰዓት ቀደም ብለን ኢንሻአላህ በቢላል ሚዲያ ላይ እንገናኝ በዛ ላይ ጥያቄዎቻችሁን ኢንሻአላህ መልስላችኋለሁኝ ለዛሬ እዚ ላይ ላቆመው ኢንሻአላህ ወሊድ መከላከያ መጠቀም እንዴት ይታያል እንደዚሁም ለባለቤቴ ብር አልክም እንዴት ይታያል ሚለው ችግር ለባለቤትሽ ብር መላክ ግዴታ አይደለም በትልክለት ግን ይመረጣል ማለት የፍቅራችሁ እንዲጨምር ማለት ነው ሱብሂን ሰላት የምሰግደው ካለፈ በኋላ ነው ምክንያቱም የምተኛው አምሽቼ ስለሆነ እንደዚህ ይባል ነገር የለም ለሱብሂ ሰላት ሰላት ቀድመን መተኛት አለብን ግዴታ የተለየ ነገር ከሌለ በስተቀር ማለት ነው በተለያዩ ምክንያቶች በሽታ ሆኖ ወይ የሆነ ነገር በአጋጣሚ ሰው ካለፈው ነው እንጂ ሁሉ ጊዜ ግን አምሽቼ ስለምተኛ ሱብሂ አልነሳም የሚባል ነገር የለም እኔም ትላንት አምሽቼ ነው የተኛሁት ግን ለሱብሂ ሰላት አላርም አድርጌ ነው የተኛሁት ስለዚህ መነሳት አለብን ኢንሻአላሁ ተዓላ ምክንያቱም የሱብሂ ሰላት ማለት በጣም ከባድ ነገር ነው ኢንሻአላህ የሰው ብድር ያለበት ሰው ያበደረውን ሰው ካላገኘው የሰደቃ ያውጣለት ኢንሻአላህ በዛ በኢንሻአላህ ብሩን ሰደቃ ያውጣለት ወይም ደግሞ ሲያገኝ እንደሚሰጠው ቃል ገብቶ ይያዘው ኢንሻአላህ ነገ አሁን ከዛሬ ከገባሁበት አንድ ሰዓት ቀደም ብሎ ኢንሻአላህ አሁን ዛሬ ማለት ካሁኑ ሰዓት ወደ ኋላ አንድ ሰዓት ኢንሻአላህ አሁን ስንት ሰዓት ነው 8 ተኩል ነው ኢንሻአላህ 7 ላይ ነው ምን ጀምረው በእኛ 8 ሰዓት ተኩል ነው አሁን ጧት ማለት ነው በእናንተ ወይም በሳውዲና በኢትዮጵያ አቆጣጠር ስንት እንደሆነ ሊየው አዲስ አበባ 3 ተኩል ነው ሶስተ ኩል ማለት ጧት ሶሪ አስር ደርሷል እናንተ ጋር ሱብሃንአላህ እኛ ጋር ገና አሁን ፀሐይ ወጣች ይሁን እኛ ጋር ገና አሁን ፀሐይ ወጣች ስለዚህ ሰዓታችን እኛ ጋር አሁን 8 ተኩል ማለትም ጧት 2 ሰዓት ተኩል ምትሉት እናንተ ጋር 9 ተኩል ከአስር ሰላት ማለት ነው ስለዚህ ከአስር በፊት ኢንሻአላህ አንድ ሰዓት ቀደም ብለን ኢንሻአላህ እንገናኝ አፍተር ፈጅር ኢንሻአላህ من نام عن صلاة او نسيها فليصليها اذا ذكرها الى الحديث نبي صلى الله عليه وسلم عن كصلاة يتنيا سو ويم يرسا سو سياستاوسو يسجد نو ميلو ايهن ان شاء الله دغاغمي انتم بيوالو በጣም ብዙዎቻችሁ ደጋግማችሁ ጠይቃችሁኛል ይሄንን በተረፈ الله سبحانه وتعالى በሰማነው በተናገርነው የምንሰራ ሰዎች ያድርገን وصلي اللهم على سيدنا محمد وعلى اله وصحبه وسلم ብዙ ጥያቄዎቻችሁን ان شاء الله ነገ ከዚህ ሰዓት ቀደም ብሎ አንድ ሰዓት ማለት ነው መልስላችኋለሁ በቢላል ሚዲያ ላይ በነገ ሁለት እንገናኝ እንደዚሁም ደግሞ ጀማል በሽር ቲቪ ብለን በዩቲዩብ በቀጥታ ኢንሻአላህ ጀምር ያለው ትምርትና እሱን ሰብስክራይብ አድርጉና እዛ ላይ ደግሞ እንገናኝ ኢንሻአላህ ወሰለላሁ ዐላ ሰይና መሐመድ ወዐላ አሊሂ ወሰለም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ